እውነትን ፍለጋ በሀገራችንና ባለማችን ለረጅም ዘመናት ምስጢር ሆነው የቆዩ ጉዳዮች ይፈተሻሉ መልስ የሚያሻቸው ጥያቄዎችም ለውይይት ክፍት ይሆናሉ ያልተደረሰባቸው የእውቀት ዘርፎች ስለ እውነት ተብለው ይመረመራሉ እውነትን ፍለጋ በኤፍኤም አዲስ 97.1 سلام ተናስልን ክብራትና ክብራን ያገር ልጆች እንደምሰነበታችሁ ይህ እውነትን ፍለጋ ነው ምላሽ የሚያሻቸው ጉዳዮች ለዘመናት ምስጢር ሆነው የቆዩ ነጥቦች አመራማሪና አነጋጋሪ አከራካሪ የሆኑ ርዕሰ ጉዳዮችን ለመፍታት በእውነት መንገድ አብረን እንራመዳለን አብረን እንጓዛለን አብረን እንተማለን በዚህ ፕሮግራም ተሰነደው ወይም ሳይሰነዱ የኖሩ ነገር ግን የበለጠ ሊብራሩ የሚገባቸው ጉዳዮች ይተነተናሉ በተመራማሪዎች ለዘመናት ሲጠየቁ ሲፈተሹ ሲጠኑ ኖረው ይህ ነው የተባለ የሚያረካ ምላሽ አልተገኘላቸው ጉዳዮችን አንስተን እናወጋለን አጠያቂ የሆኑ የዝነኞች የህይወት መጨረሻና የተደበቁ ሚስጥሮቻቸውን እንፈትሻለን ዛሬ ለአንድ ሰዓት ያክል እንቆያለን ስለምን እናወራ ይሆን ብላችሁ ከጓጓችሁ ከቀጣዩ አጭር ዝግጅት በኋላ እኔና እንግዳዬ እንመለሳለን ፕሮግራሙን እየሰማችሁ በ011 552584 011 552585 ላይ ደውሉ 801 ላይ አጫጭር የጽሑፍ መልእክቶቻችሁን ላኩልን በፌስቡክ ገጻችን ኤፍኤም አዲስ 97.1 ላይ መልእክቶችን ማስቀመጥ ትችላላችሁ ከፕሮግራሙ መልስ እኔ ደሳሌ ስዩም ከእንግዳዬ ጋር መልሳለሁ መልካም ቆይታ ሞትን አንድ ተፈጥሯዊ ክስተት ወይም የማይቀር ሁነት ነው ብሎ በቀላል ቃላት መግለጽ ይቻላል ነገር ግን ሞትን ቀረብ ብሎ ለተመለከተ ዘርፈ ብዙ ፍቺዎች የሚኖሩ ጽንሰ ሐሳብ መሆኑን ለመረዳት የሚያስቸግር አይሆንም ሞትን ሳይንስ ይበይነዋል ነገር ግን ፍልስፍና ደግሞ ከሳይንሱ በተለየ ተረጉመዋል ሞትን ሃይማኖት ያብራራዋል ነገር ግን ደግሞ ህግ ከሃይማኖት በተለየ መንገድ ይተነትነዋል ሞት ማህበራዊ ትርጉም አለው ነገር ግን ደግሞ ስነ ህይወታዊ ብያኔም አለው አንደኛው ዘርፍ ሞትን የሚገልጽበት ከሌላኛው ፈጽሞ የተለየ ወይም በጥቂቱ ብቻ የሚመሳሰል ይሆናል ከብዙ ባህሎች ሀገሮች ዘመኖችና ዕውነቶች መጣቀስ እንደሚቻለው ሞት የሰው ልጅ ነፍስ ከስጋ የሚለይበት የአንድ ጊዜ ክስተት ነው ነገር ግን ሀገራችን ጨምሮ ከተለያዩ ዓለማችን ጫፎች የሚሰሙ አስደማሚ ነገር ወሬዎች አሉ ሰዎች ከሞቱ ከደቂቃዎች ወይም ከሰዓታት ሲልም ከቀናት በኋላ ተመልሰው ተነሱ ነፍስ ዘሩ ሲባል ይሰማል ይህ ምን ማለት ነው? ሰዎቹ ሳይሞቱ እንደሞቱ ተቆጥረው ነበርን? ወይስ የእውነትም ከሞቱ በኋላ እንደገና ወደ ህይወት ተመልሰው? በዛሬው የእውነትን ፍለጋ ዝግጅታችን ይህንን እውነትን ፈትሻለን። አስቀድመን ግን ጥቂት ሰዎችን ሞት ለእናንተ ምንድን ነው ብለን እንጠይቅ። ከጠየቅናቸው ብዙዎቹ የመጀመሪያ ምላሻቸው ግራ መጋባት ድንጋጤ ሳቅ ከሆነ በኋላ ሞትን እንዲህ ብለው ለመበየን ሞክረዋል ሞት ማለት ለኔ ማለት ሩጫን የምታበቃበት ነው ለቀጣዩ ትውልድ ቅርስም ሊሆን ይችላል ጥሩስ ነምግባርም ሊሆን ይችላል ቀርጸህበት አስቀምጠ የምታልፍ ነውና በቀጣዩ ለቀጣዩ ህይወትህ ደግሞ የምትጀምር በዚህኛው ህይወት ጨርሰ ሩጫን ጨርሰ በዛኛው ህይወት የምትጀምርበት ነው እንግዲህ ሞት ማለት እችኛውን ዓለም ተሰናብተን ምናልባት እንደ ሃይማኖተኞች ስንተረጉሙ እችኛውን ዓለም ተሰናብተን ወደ ማይቀረው ወይም ወደ ዘላለማዊ ህይወት ምንሽጋግርበት ነው በኔ አረዳድ ግን እቺን ዓለም ተሰናብተን አፈር ምን ሆነበት እንትን ይመስለኝ ስለዚህ ከሞት በኋላ ህይወት የለም እኔ የለም በያስባል አፈር ሆናለሁ በቃ ከዛ የሆነ ዛፎች አረንጓዴ ነገሮች ይበቅሉብኛል ስለዚህ ማዳበሪያ ሆናለሁ ሞት ማለት ያው መጀመሪያ ቀጥታ ሞት ማለት ምን ማለት ነው ከምለው በፊት በእኛ እምነት ለምሳሌ የተፈጠርንበት ዓላማ አለ በእኛ እምነት ምን ይባላል ወማ ኸለቅቱል ጂነ ወል ኢንሳ ኢላ ሊያዕቡዱን ይባላል በቁርአናችን ውስጥ አለ ሰውንም ሆነ ጂንን እንዲገዙኝ ካልሆነ በስተቀር አልፈጠርኳቸውም ይላል ፈጣሪ ይሄ ማለት ምን ማለት ነው አብዛኞቻችን ሰዎች እዚህ ጋር ምን እንከራተተው ምን ለፋው ለቀሪው ህይወት ነው እዚህ ጥለነው ለምን ሄደው ህይወት ነው ምን ተታገለው ግን የተፈጠርንበት ዓላማ ግን
ለፈጣሪ እንድንገዛ ለሱ ተገዢ እንድንሆን የተፈጠረ ስለዚህ እዚህ ስራ እዚህ እሱን ተገዝተን መልካም ስራ ሰርተን ወደ እሱ ምንመለስበት ዑደት ነው የሰው ልጅ መጀመሪያ ይፈጠራል ከዛ ደግሞ ያድጋል ካደገ በኋላ እንደገና ይሞታል ሞት ደግሞ ማለት ወደ አላህ ምንመለስበት ወደ ፈጣሪ ምንመለስበት በአዱኛ ህይወታችን ላይ ወደ ይሄኛው ዓለም ላይ የሰራነውን መልካም ስራ ወይ ደግሞ መጥፎ ስራ የምናጭልበት ወደ ወታሪ ምንመለስበት ብዬ ነው መግለጽ ብቻለው ነው ሞት እኔ እንጃ በጣም ስለምፈራ ትክክለኛ እንትኑን አይ ዶንት ኖ ላይክ አሁን ወደ መንፈሳዊ ኮስተር ነው ሞት ሶስት አይነት ሞት አለ ብሎ መጽሐፍ ቅዱስ እንደሚነገር እነሱ አለ የትኛውን ሞት ግን ስፔሲፊክ አርገ ብትጠይቀኝ እንዲ ነው ለለህ አልችልም ያው ሰው ሞት ሲባል በስጋ ተለየ እንደማለት ነው ግን ያው መጽሐፍ ቅዱስ ደግሞ ሰው በአካል እየተንቀሳቀሰን በመንፈስ ሞተ የሚል አይነት ሳቢም ስላለው አው በቁሙ የሞተ እየሄደ ኦር እየተናገረ ይፈልገው ነገር እያደረገ ግን ደግሞ በመንፈሱ የሞተ ሰው ሰላማዊ የሆነ ከሰዎች ጋር ግንኙነት የሌለው ሰው ሞተ ተብሎ የሚወሰድበት አይነት ሳቢ አለ እገሌ ሞቷል ለማለት መሟላት ያለበት መስፈርትስ ምን ይሆን የመንደር ሽማግሌዎች ወይም ገናዦች በምን መስፈርት የሞተን ሰው ሞተ ብለው ይደመድማሉ? ቤተሰብ ከመካከለ አንደኛው መሞቱን በማን አስፈትሾ ይሆን የሚያለቅሰው ብሎም የሚቀብረው? እርግጠኛ ያልተሆነበት የሰው ልጆች ሞት ኖሮስ ቢሆን? ከዚያ አርፏል መቅበረው ሲባል በማን አረጋጋጭነት ነው ማለት? አይ እሱማ ዝም ብለህ ነው በቃ ትሩት ይዟል እንትም ብሏል አይኑ ፈጣለ ግሩም ብሏል ነው ምን እየተባለ ነው የሚቀበር ኦሬዲ ምናልባት ሳይሞትም ቀብራ ነው ሊሆን ይችላል ብዙ ሰው ቀብራናቸው ሊሆን ይችላል ብዙ ሰዎች እና እዛው ሊሞቱ ይችላል ሳይሞቱ ቀብራናቸው እዛው ሊሞቱ ይችላል ግን እስካሁን ድረስ በተለምዶ የሆነ እንትኖች አሉ ማረጋጋጫዎች አንድ ሰው ሞተ ሊያስብሎ የሚችሉ ማለት ነው ሰዎች ሞተው ተነሱ የሚል ዜና የሰማንበት አጋጣሚ ጥቂት ላይሆን ይችላል። እንዲህ ያለው ነገር ወሬ ታላላቅ ብዙሃን መገናኛዎችን ጨምሮ በኢመደበኛ የግንኙነት መንገዶች በመንደርና በቀበሌ የተሰማ ሊሆን ይችላል። ለመሆኑ ሰው ሞቶ ሊነሳ የሚችልበት መንገድ ይኖር ይመስላችኋል? አው በርግጥ እኛ ዓለም ላይ እስካሁን በህይወት የምሳለው ሞቶ ተነስተዋል ሲባል ሰው አጋጥሞኛ ያቀም ሰምቼ ማላቀም ግን ከሞት በኋላ ህይወት እንዳለ በእምነታችን በእምነት አስተምሮት ውስጥ አለ ሞቶ የተነሳ አይ ዶንት ቲንክ እኔ ግን ሞት የተነሳ አለ እንዴ እኔ አንድ ማቀው መጽሐፍ ቅዱስ ላይ ያለውን አላዛርን ነው እንዴ ሞቶ የተነሳው ከኢየሱስ ውጪ ያለው እሱ ነው እንጂ ይሄ አሁን ባለንበት ዓለም ግን በየትኛውም እንትን ኦኬ አሁን አስተውስኩ ግን የሆነ የስፖርት የእግር ኳስ ተጫዋች ለሆነ ያክል ለ90 ምናምን ደቂቃዎች ሁን ሞቶ ተነሳ የሚል እንትን አንብቤ አቃለሁ ከሞተ ሞተን ምናልባት ልብ ድካም ይዞት ምናልባት 3 ቀናት ተንጸጥ ብሎ ወደ ሲሄድ ሊነቃ ይችላል ከሞተ ሞተ አፈር በሀገራችን ኢትዮጵያ ስማቸው የሚታወቁና የማይታወቁ ሰዎች ሞተው መነሳታቸውን እንሰማለን። ነገር ግን ይህንን ጉዳይ በመንመረመርበት ጊዜ ለጉዳያችን አስረጅ ይሆን ዘንድ በአለም አቀፍ ብዙሃን መገናኛዎች ቀርበው ሞቼ ተነሳው ሰው ነኝ ብለው ምስክርነት የሰጡ ሰዎችን አገኘን። የሳውየርን ታሪክ እናስቀድም። The light started to appear. And that's when I realized that this was death. This was my death. ድንገት ብርሃን እየታየ ይመጣ ያኔ ነው ሞት መሆኑን ያወቅኩት የሞትኩ መሆኑን የተረዳሁት ስሜ ጆሲ ሳዌር ይባላል ሞቼ የተነሳው ሴት ነኝ ከ10 አመታት በፊት አሁን እኔ ማውራውን ሞቶ የመነሳት ነገር የሚያወራኝ ቢኖር እስቅበት ነበር እንዴ ያለ ነገር የማመን ሰው አልነበርኩ እንኳን እንዴ ያለ ነገር ላምን ቀርቶ በፈጣሪ መኖር ራሱ የማመን ሰው አልነበርኩ If anybody had told me 10 years ago that I would have had a near death experience I would not have believed them I didn't believe in these things I didn't even believe in God anymore. የሆነ ጊዜ አመን ጀመር ወደ ተለያዩ ሐኪሞች ዘንድ አመራው የተለያዩ የህክምና ጠበብቶችን ጎበኛ ነገር ግን ምን አይነት የጤና አክል እንደገጠመኝ ያወቀልኝ አንድም ዶክተር አልነበረም። ለ9 ወራት ያክል ብዙ ክትትሎችን አደረኩ ዶክተሮቹ ተጨነቁ ውስጤን የሚበላኝ ነገር ሊያገኙልኝ አልቻሉ።
እኔ ግን የሆዴ ውስጥ ህመም ፈጽሞ ከመችለው በላይ ሆነብኝ። የሚሰማኝ ነገር የሆነ ሰው ሆድቅ አይን ቦጭቆ እንደወሰደው ነበር። ስቃይ መቋቋም አልቻልኩ። ባለቤቴ ድንገት ወደ ሆስፒታል ሲያደርሰኝ በጣም ዝቅ ያለ የደም ግፊት ያለኝ ከመሆኑም በላይ ሰውነቴ የሙት ያህል ቀዝቅዞ ነበር። I had very low blood pressure. My heart rate was 145. I was running a low grade fever. ሐኪሞቹም ለማረጋጋት የቻሉት ውስጤ ደም የፈሰሰ መሆኑን ነው። በሰውነቴ ውስጥ የቀረው ደም ቀዶ ጥገና ለማድረግ የሚያስችለው ባለመሆኑ ሰው ሰራሽ የሆኑ እንደ ግሉኮስ ደም የመሳሰሉ አጋዦችን ሰኩልኝ። ይህ ሁሉ የሚሆነው ጠዋት ከ2 ሰዓት እስከ 4 ሰዓት ባለው ጊዜ ነው። I had blood transfusions. It was probably between like 2 and 4 o'clock in the morning. በመሃል የማስታውሰው ወይም ቆይ እንዴት አድርጌ ነው መግለጽ ያለብኝ? አይኔ እንደተገለጠ ይሰማኛል። ልክ አይኔ እንደተገለጠ ፍጹም መጨረሻ የሌለው ሰፊና ጻዳ ነጭ የሆነ ክፍል አየሁ። ክፍሉ መጨረሻው የማይታይ በመሆኑ ልክ ሰማይን አይቶ የመጨረሻ ያህል ነው። ከዛም ተነሳው ቆምኩ። በጣም ያስደነቀኝ ነገር አሁን የሚሰማኝ የሚያሰቃየኝም ምንም አይነት ህመም አልነበረኝም። ፍጹም ጤነኛ ነበርኩ። I was astonished at how perfect I felt. No pain. እንደዚያ ነው የተሰማኝ። ከዛ ሰፊና መጨረሻ የሌለው ክፍል ውስጥ የሆነ አካል ቆሞ ሲጠብቀኝ ይታየኛል። ይህ ሰው ከሁለት አመታት በፊት በሞት የተለየኝና ኤታኒ የተባለው ምርጥ ጓደኛዬ መሆኑን አወቅኩ። ሳየው የማይለካ የደስታ ስሜት ተሰማኝ። እንደ አንድ የሚናፍቅ ሰው ወደ እሱ ልሮጥ ፈልጋለሁ፣ ላቅፈው ፈልጋለሁ። One of my best friends named Anthony who had died about 2 years before. በኋላ የገባኝ ነገር እኔ ራሴ የሞትኩ መሆኔን ነው። ይህንንም ልረዳ የቻልኩት በቀኝ በኩል ከአተኒ ጀርባ የሚገርም ብርሃን መፈንጠቅ ሲጀምር ነው። አዎ የሞትኩ መሆኔን አወቅኩ። በምን እገልጥላችኋለሁ? ያልተገደበ መጨረሻ የሌለው ፍቅር። About me, this wasn't some joyous reunion that something serious was happening. ልክ እንደ ሳዌር ደግሞ ከ47 አመታት በፊት ሞተው የተነሱ ሰው መሆናቸውን የሚናገሩት የ78 አመቷ ቤቲ ናቸው። When I died, I was 31. What I experienced from that moment on just changed my life forever. My name is Betty J. Eady. I am 78 years old. I had a near-death experience. በሞትኩ ጊዜ የ31 አመት ሰው ነበርኩ። ያኔ ሞቱን ስቀምስ ህይወቴ በሙሉ ተቀየረ። ስሜ ቤቲ ጂ ኤዲ ይባላል። አሁን የ78 አመት ሰው ነኝ። ሞቼ የተነሳው ሰው ነኝ። የሚታየኝ አልጋ ላይ ከተኛው የኔ ሰውነት ላይ ሌላ እኔ ብድግ ብሎ ሲሄድ ነው። My spirit came up out of my body in a very tremendous speed and I could look down and see my body laying on the bed. ተመልሼ ስመለከት እኔ አልጋ ላይ ተኝቶ አየሁት። የኔን ሰውነት መሆኑን ሳይ ኦ ሞቻለሁ ማለት ነው አልኩ። I came down and looked at my physical body lying on the bed. Then I knew that I had died and I thought, oh my god, I'm dead. I don't know how I died but I'm dead. እንዴት እንደሞትኩ አላወኩም። ግን ሞቻለሁ። በቤቴ ጣሪያ ላይ በነፍሴ እንሳፈፍ ነበር። በቤቴ ጣሪያ ላይ በመንሳፈፍ ጊዜ ባለቤቴ ጋዜጣ ሲያነባ ያዋለሁ። እንዴት መሞቴ ይላላወቀ። So I went out the window and I traveled to my home. My husband was sitting in a chair reading a newspaper. So I went over and stood by him. And I felt concerned that he didn't know I had died. በርግጥ ለማመን ይቸግር ይሆናል። ስለነዚህ ሁለት ሰዎች የሞት ለመመድ ወይም ሞቶ መነሳት በሞቱም ጊዜ ስላቢያቸው ነገሮች የሚሉት ወነትነት እንዳለው የህክምና ባለሙያ የሆኑት ዶክተር ጃፈር እንዲህ ብለው ማስረገጫ ይናገሩላችኋል። Those of us that research them see a very consistent pattern of elements. Very often there's that life-threatening event. The person's nearly dead, they're unconscious, or they may not even have a heartbeat. እንደዚህ ያሉ የሞት አጋጣሚዎች ተመሳሳይነት ያላቸው መገለጫዎች አሏቸው። የሚሞቱ ሰዎች ከሰውነታቸው ላይ ሌላ ማንነት በድግ ብሎ ሲሄድ ሲነጠል ይታያቸዋል። At that time they have what's called an out of body experience. Consciousness separates from the body and typically goes above the body. They may then go into or through a tunnel. They often see a mystical unearth. ይሄ ተነጥሎ የሚሄደው ነገር ነፍስ ነው። ነፍስ ከሰውነት በላይ በድግ ብሎ ሲሄድ ይታያቸዋል። ይህ ሲሆን ለመግለጽ የሚቸግራቸውን ምስጢራዊ ዓለም ያያሉ። መጨረሻ የሌለው የብርሃን ውቅያኖስ ሊያዩ ይችላሉ።
የሚያውቋቸውን የሞቱ ዘመዶቻቸውንም ሊያገኙ ይችላሉ። They may see their deceased relatives at the loving reunions, even deceased pets. By this time they're typically feeling overwhelming positive emotions. They really feel like this realm that seems unearthly to us is really their home. ይህንን ፕሮግራም ለማሰናዳት የመረጃ ቋቶችን ስናስስ በእኛም ሀገር በኢትዮጵያ ሞቶ የመነሳት ታሪክ ያላቸውን ሰዎች ድምጽ አደመጥን። አቶ በቀለና ወይዘሮ ሉሊት። ከአቶ በቀለ ሞት ታሪክ እንነሳና የወይዘሮ ሉሊትን የሞት አጋጣሚ እናዳምጥ። ሳሚሜ መቼ እናሮጣሉ ጥሩ ሜዳ ወደ እግዚአብሔር ይሁን የሞቱት ሰዎች መንገድ ላይ መጥብን እኔ ለካ መቼ ነው እነሱ የሞቱት የትሄዳለ እኛም ማለፋተን ነው እዚህ የተቀመነው አትመለስም ማለት ጫት ልክ ያለ ሜዳ እንደዚህ ያለው ላይ ገበታ ጫወቱ ነበር አሁን እነዛ ሰዎች አንተ የት ነው የምትሄደው እኛም ማለፋተን የትሄዳለ ስሉ ብንንስል እጄ ግሬታ ምን አጠፋው ነው ነው አሰራቸው አሉ ዳሚውን በለቁ ጭብዬ ነበር አላውቀውም ሸርተት ብዬ ሄድኩ ጨጓራዬን ግን ትንሽ ትንሽ ያመኝ ነበር እና ታገመንት የሚባል መድኃኒት ወስደ ነበር አሁን ከዛ በኋላ ያው ጓደኞቼ ሲነግሩኝ አምቼ በእንትስራ አስከጁ መኪና ሹፌር እንዳምቡላንስ እየጮህ ይዞኝ ሄደ አምቼ ስደርስ የነበሩ ጤና መኮንኖች እሷ ሞታለች ስለዚህ ወደ ቤት ወሰዱ ሲሉ አይ ጓደኞቼ ደሞ ወደ ባልቻ ትሄድ ባልቻ ይዘውኝ ሄዳሉ ባልቻ አይ እሷ ቤት የለች ሞታለች ወደ ሬሳ ክፍል ሲሏቸው እነሱ ደግሞ ትሞቃለች ምን ብለን ነው ለቤተሰብ ምንነግረው ብለው ይዘውኝ ጠቁር አንበሳ ደግሞ ወስደውኝ ሬሳ ክፍል ሲል አሁን ጓደኞቼ ይጮሁና ይዘውኝ ደግሞ ሲሮጡ ዘውዲቱ እንደገና ሬሳ ክፍል እኔ ታየኝ ቀጭነች መንገዷ ግራና ቀኝ የባህር ዛፍ ተከላሉ መሃሏ ሳር ነች ቀጭን መንገድ ሁለት ሰዎች እኔ አላያቸውም እየገፉኝ ልክ እንደ ፍሎረሰንት ብርሃን የሆነ ተራራ ቦታ ላይ ስደርስ ማንችን አምጦ አላችሁ መልሱ የሚል ድምጽ ሲሰማ እጄን ሁለት እጄን እግሬና እጄን ይዘው ወደ ታች ሲወረውሩኝ እኔ ጮኩኝ ከዛ በኋላ ዶክተሩም ደንግጦ መጥቶ ጠየቀኝ ከዛ በኋላ ወደ ቤቴ በአምቡላንሱ ተመለስን ይሄ ነው ክቡራን ነገር ልጆች ከፕሮግራማችን ተመልሰናል ያዳመጣችሁ ያላችሁት በኤፍኤም አዲስ 97.1 ወደ እናንተ እየደረሰ ያለውን እውነትን ፍለጋ የተሰኘ ፕሮግራማችንን ነው ዛሬ ነገረ ሞት ነው ርዕሰ ጉዳያችን ሞት ቀደም ሲል በፕሮግራሙ ለማየት እንደሞከር ነው በፍልስፍና በሳይንስ በህግ በማህበራዊ ህይወት በባህል በመሳሰሉት ጉዳዮች ልዩ ልዩ ብያኔ ያለው የህይወት ክስተት ነው ሞት አንድ ጊዜ ብቻ ሊከሰት የሚችል ነው ብለው የሚያምኑ የመኖራቸውን ያክል በተደጋጋሚ ደግሞ ሞተው የተነሱ ሰዎች አሉ ሲባል እንሰማለን። በፕሮግራሙም ይሄን ነው ለማየት የሞከር ነው። አሁን ስቱዲዮ እንግዳይ ደርሷል። እንግዳይ እስክንድር መርሃ ጽድቅ ይባላል። በሙያ ደረጃ ጋዜጠኛና ደራሲ ነው። ነገር ግን ከዛሬ ከነሳ ነው ረሰ ጉዳይ ጋር የሚያገናኘው ጉዳይ ስላለ ነው ወደ ስቱዲዮ ጋበዝ ነው። እናንተም በመትኖሩበት አካባቢ ወይም በራሳችሁ ላይ የተከሰተ ተመሳሳይ የሞት ታሪክ ካላችሁ በ011 552 0115528 ላይ ሩት ስልኮቻችሁን ተቀበላለች። ተመሳሳይ ታሪክ ያላችሁ ለሩት ስልኮቻችሁን ማስቀመጥ ትችላላችሁ ወይም በጽሁፍ መልእክት መላክ ለምትፈልጉ 801 ላይ መላክ ትችላላችሁ። ፌስቡካችንም ላይ መጻፍ ትችላላችሁ። እስክንድር እንኳን መደና መጣ። አሜን። ቆንቆያችሁ ካንተ ጋር ያገናኘን ጉዳይ ዛሬ ስለ ሞት ያነሳን ነውና የአንተ አባት ተመሳሳይ ታሪክ እንዳላቸው እንዲሁ በስልክ ስናወራ ነግረኛል። ምንድነው የተከሰተው? ከ1950ዎቹ መጀመሪያ አካባቢ ጎንደር ውስጥ ይማር ነበር የቤተ ክህነት ትምህርት። እዛ ኃይለኛ ተስቦ ገብቶ ብዙ ሰው ይሞት ነበርና እሱም ይሞታል። ከዛ ዛሬም ድረስ ወደዛ አካባቢ ቀብር ጠቀ ሰዓት በፊት ነው የሚፈጸመው። ወደ ቀብር ይወስዱታል ተገንዟል። ድሮ እንትን ደግሞ በሰሌን ነው ያው ከቤተ ክርስቲያንም ጋር ተያይዞ ከሳጥን ይልቅ በሰሌን ተደርጎ ይወስዱታል። እሱ የሚታየኝ ምንድን ነው የሚለው ኃይለኛ ፏፏቴ ይሰማኛል ነው የሚለው። ረጅም መንገድ ከሄድን በኋላ ወፎችን ጨጫሉ ፏፏቴ ይሰማኛል። ልምላሜ በጣም ግሪን የሆነ ልምላሜ ይታየኛል ነው የሚለው። ከዛ ልክ ከዛ ስንደርስ እንደ ኤኮ እንደ ገደል ማሚቶ
ማን እሱን አምጣልኳችሁ እኔ ይሄን ያልኳችሁ ሌላ ሰው ነው ያልኩት ብሎ በጣም እንደመጮ ሲል እንደመባንን ሲል ተሳስረ ያለው ያው ተገንዟል ለካ በዛን ሰዓት ገመድ አድርገው ውልጓድ ውስጥ እየከተቱት ነው እንደመባንን ሲል ጫጫ ተሰማለው አለ ለቅሶ ከዛ ተነስ ጮሁ ምንድነው የሚንቀሳቀሰው ብሎ ጮሁ ሲፈታውኝ ሞቼ እንደነበር ነው ግን በዛች ቅጽበት እሱ የሚለው ምንድነው በዛው ቅጽበት ሌላ በተሰው የታየ ሰው ሞቶ እዛ ጉድጓድ ውስጥ አሳቸው ወደ ህይወት ሲመለሱ ወደ ህይወት ሲመለስ ልክ እኔ እሱን አላልኳችሁም ሌላ ነው ያልኳችሁ የሚል ቃል ከተናገረ በኋላ እኔ ባነንኩት ነው የሚለው በዛች ቅጽበት በቤት ያለ ሰው ሞቷል አለ ሌላ ቤት ውስጥ አሁንም እስክንድር ሰምተው ከነበረ ፕሮግራሙ ላይ እኮ ምናየው ነገር አገር ውስጥም የሰማናቸው ሁለቱ ሞትን የተለማመዱት ወይም ሞትን ቀምሰው የነበሩ ሰዎች ተመሳሳይ ታሪክ ነው ያነሱት ሄደን ስንደርስ ምናውቃቸው ሰዎች አየን የአቶ በቀለን ታሪክ አሁን ከሰማው በሞት የተለዩ አንደኛው ከአምስት አመት በፊት አንደኛው ከሁለት አመት በፊት በሞት የተለዩ ሰዎች ናቸው እና ለክስ አገኛቸው እየተጫወቱ ነበር ጥሩ ደስ ሚል ጥሩ ሜዳ ላይ እየተጫወቱ ያገኘዋቸው በዚያ ሜዳ ላይ እየሮጥኩ ነበር የሄድኩት ለክስ አገኛቸው እኛም ማለፍ ያጠናል ተመለስ ብለው መለሱ ይነሚሉት የሁለተኛው አምሴት የዘሮ ሉሊትም ታሪክ እሷን ማናምጣላችሁ ምንድነው ያንተ አባት ለዚህ የሰጠው ትርጓሜ ምንድነው እሱ በነገር ላይ እሱ ያየው ነገር የለም ያው ግሪን ይሆነው እኛ እንደውም سنተረጉመው አይደለም ያኔ አሁን ድረስ በነበረው ባሳለፈው ህይወቱ በቃ ብዙ ኃጢያት ማታይባቸው ሰዎች ከመጥለው አንዱ ስለሆነና እኛ ገነትን አይቶ መጣ ነው ምንለው አይቶት መጥቷል ነው ሰዎች አላየም ምናልባት ያን ለምላሜ ቦታ ማየቱ ሰዎችን የሚያዩ ሰዎች ኃጢያታኞች ናቸው ብዬ ሳይሆን ምናልባት አናሳልፍም ወይኛ ሜዳቅቶናል ካሉ እነኛ ሰዎች በእኔ ትርጓሜ ይሆን ወይ ሲሆን ላይ ናቸው ብዬ ነው የምገምተው ማለት ነው እሱ ደግሞ ያ የገነት መንገድ ጠባብ ነች ብዙ ሰው አይገባባትም አይደል የሚባለው ምናልባት ምንም ነገር አለማየቱ ያ ገነት ላይ ብዙ የለም ሰው ማለት ነው ብዙ ሰው የሚል ትርጓሜ ነው እሱ አንዳላየ ነግሮናል ሰው የሚባል ወይም እርሳቸው የሚያውቁት በህይወት ይያሉ የሚያውቋቸው ምንም አይነት ሰዎች እንዳላዩ ምንም ነገር አልታየኝም ይታየኝ ያልምላሜ ብቻ ነው የሚለው ስናስበው እኛም በኋላ سنጠይቅ ልብ ቶሏት ሞትም ይባላል እና ቀድም ባለሙያውም ሲሉ ስለሰማው ትክክልም ይመስለኛል ሰው እነተኛው ሞት የሚሞት ጉድጓድ ውስጥ ሊሆን ይችላል አባታችንንም አሁን እንደዛ ባያደርጉት እነተኛው ሞት የሚሞተው ጉድጓድ ውስጥ ነበር ማለት ነው እግዚአብሔር ትረፍ ሲለው ከዛ በኋላ እንዳልኩ 50ዎቹ መጀመሪያ ላይ ነው ሞተው እኛ ይሄን ታሪክ የሰማነው 90ዎቹ ውስጥ ከ45 አመት በኋላ አባት አሁን በህይወትም አሉ ያው በዚህ ፕሮግራም ላይ ለመጋበዝ ሞከረን ነበር ከድሜ ጋር ወደ 95 አመቱ ስለሆነ አይችልም አሁን የማስተዋወስ እንትን ብዙ የሚያወራል ግን ብዙ የማስተዋወስ እንትኑ እየቀነሰ ነው ከርጅናም ጋር በተያያዘ ግን በወቅቱ ለምንድን ነው ያልነገርከኝ እኛ ዘጠኝነን ዘጠኛችን እስክንወለድ እናታችን የምታቀው ነገር የለም ማንንም ልጅ የሚያቀው የለም በአል ላይ ሌሊት ተሰብስበን ነው አንደኛው ጓደኛው ነግሮታል ታላቃችን በህይወት ያለው ግን እንዳታወራ ይሄን ነገር ብሎታል ያባታችን ጓደኛ ካረፈ በኋላ ነው ለፋሲካ ሌሊት ተሰብስበን ይሄን ምስጢር ያወጣው ከዛ ደንግጦ ዝም አለ እንዴት አንነገርከኝም ስትሉ ጥነሽኝ የምትሄጂኝ መስሎኝ ነው ያላት እናታችን ከሙት መንፈስ ጋር ነው የምኖረው ብለ እንዳትፈራ ነው እኛም ከዛ በላይ ከሰማን በኋላ እንደሆነ ነገር ነው የምናየው እየተገረምን ማለት ነው ግን ከዛ ከሰማን በኋላ ግን ብዙ ነገር ስናይ ብዙ ቦታ የተከሰተ ሊሆንም የሚችል ነገር ሲሆን ወደ ኖርማል አስተሳሰብ ነው በጊዜው የነበሩ ሰዎች አሁን እንግዲህ መቼም አንተም ጋዜጠኛም ስለሆንክ በደንብ ተጠይቃቸዋለ ብዬ ስለማሰብ ነው አርፈዋል ብለው ለመደምደም ምንድን ነበር መነሻቸው ምን ያክል ጊዜ ነው የቆዩት አሁን ሳቸው ሞተዋል አርፈዋል ተብለው ለምን ያክል ሰዓት ቆይተው ነው በዚያ ስፍራ የነበሩ ሰዎችስ እንግዲህ መቼም ተሰቡ አስፈሪ በሽታ ነው በቀላሉ የሚነካካ በሽታ አይደለም ምግብ እንኳን ለማቀበል ከርቀት ነው አስቀምጠውላቸው የሚሄዱ በተዘጋ ቤት ውስጥ ነው ጥሏቸው የሚሄዱና አርፈዋል ብለው ለመደምደም እንዴችለው ነበር ያው በልማድ ነው አርፈዋል የሚባለው ሰው አይኑ ሲፈት ሲደራረቀብህ ምናምን ነውና ሞት ደግሞ
زبرك على البرم يعني يتسبونه بيها اللون طوله بلا ما كبرنا علب يمتلال في الدلو يسفانه سلمي السو كان عندنا كول الساعات بلاي ألونا منهم ميلو عند سوسيمو طوله روت أسا وقل قادي قفرانه طوله انت اللامانت كسر كسر من تلامان سات ولتنيا نقر تلالا في النتونم لما كلاكل سيبال سلزي كان عندنا كول الساعات بلاي اندالونا نو مين نقر طوات لي موتكن أرسلت على نمسك أوليك أوليك أوسوس يوس دينو ميلو. جن يقول تجني على لال بنعكرلي. ما ملاسيك يقول. قطعي ملانا سنة فروت ياكي سنو ليلو كم لذي برنامج ده لما رج يسمنا تشو زننيا من لا تشو سوتشي بيت مساسة متوهتنا سو يانجا من على ما يتن تمل لسن ميلو سوتشي نكبر وسمع تشو من سات ألف لقم فكادا تشو سلال هنا مالتينو. جن كم يانا سوتنا جراندو ودزي مدر تمل لسن ممتلات تشيني كوتشال. ምንድን ነው ያንተ አባት አሁን ለዚህ የሚሰጡት ምክንያት ያ እዛ ያየው ነገር ሰው ገነት ላይ እቺ መጥቻለሁ ነው ያ ቦታ አሁን አላየሁትም ነው የሚለው ምንድን ላይ ዘልምላው ቢሆን ይዝማሪም ነገር ሰማለሁ ነው የሚለው ይቆጨኛል የሚለው በቃ እዛ ምንም የሌለበት አሁን ደግሞ የሚያየው ነገር የባሰ የኖር ሲሄድ አጣቱንም ሳይው ምንም ሳይ ምን ነው እዛው ኖሬ በቀረው ነው እንዴ ቆጨኛል ነው የሚለው ቀደም ፕሮግራማችን ላይ سنሰማ ቤት የተባለችው ሴት ስታወራ ከኔ ላይ እኔ ንጥል ብሎ ሲሄዳየው ነው የምትለው እና በአየር ላይ እንሳፈፋለሁ በቤቴም ዙሪያ እየተንሳፈፍኩ ቤተሰቦቼን ማየት ፈልጌ ነበር እና ወደ ቤቴም ሄድኩኝ እየተንሳፈፍኩ ነው የምትለውና ወደ ቤቴም ሄጄ ስመለከት ባለቤቴ ጋዜጣ ያነበበ አይዋለሁ እንዴት መሞቴ ነው ያውቅም መሞቴ ያላወቅም ማለት ነው ይያልኩ ጠይቃለሁ ስለ የአንተ አባት ምንድነው አሁን እየተሰማቸው እንደዚህ ሰውነታቸው ለብቻው አይተዋል ወይ እንደዚህ ነፍስ የሚባለው ነገር እንዴት አይነት ነው የራቀች ስትል እኔ አሁን ሳይዋለ እየተነሳው ስሄድ እና ያ ነገር እየከበደኝ እንደ ማግኔት አለ ይታይ ይሰማኛል ማለት ከዛ የራቀ ስሄድ ግን እየቀለለ እየቀለለ እንደመጣ ከዛ በኋላ በባሰ የራቀ ሲሄድ ደሞ ያው የቀብር መንገድ ነው እንግዲህ ከዛ በኋላ ይመርሳት ዘጋ ያለው ነገር ነው ያ ማግኔቱ ስትርቀው የሽሽ እንደምትይው ትቶት የሚሄድ አይነት ነገር ነው ታየኝ ነገር ነው በኋላ አንድ ሌላ ያነሳህልኝ ነገር ለከኔ ብንነስል ሌላ ሰው ደሞ በዚያ ቅጽበት አረፈ እንዴት አወቁት ይሄን አይ በኋላ ነው በኋላ ከተነስቶ ወስደውት ነው አንድ አካባቢ ስለሆኑ ለቆሎ ትምርት ምንም አይደል እንትን የሚሉት የሚያውቀው ሰው ነው እዛ ማታው ስለዚህ ሰዓቱን ሲለኩት ያቺኛው ልክ ታሙ እንደነበር ያውቃሉ ቀባሪዎቹ እሱም ያውቃል ማን እንደሚቀድማ ታውቀው እንጂ እየተከታተሉኩ ይሞታሉ ከብዙ ሰዎች ማለት የተረፈነው ጥቂት ነን ስለላለ ያውቃቸዋል ቀደም እስክንድርስ ነግረኝ አባቴ ያው መንፈሳዊ ተማሪ ነበሩ በመንፈሳዊ ትምህርት ቤት ውስጥ ነበሩ ከዚያ ጋር የተገናኘ ሊሆን ይችላል ይሆን ምናልባት አንዳንድ ጊዜ መንፈሳዊነት ላቅ ያለ መንፈሳዊነት ያላቸው ሰዎች በሜዲቴት ከማረግ ይሄኛውን ዓለም ጥሎ ባለን በጣም ተመስጦ ውስጥ ከመግባት ሌላ ዓለም ድርሰን መጣን የሚሉ ስላሉ እንደ አይነት ነገር ይኖርዋል ይፈልጉታል ወይ ነው አይ እንደው ህይወቱ ራሱ ይሄን እድል እንዲያገኙ ያስቻላቸው መንፈሳዊነት ሊሆን ይችላል ይሆናል እኔ ህይወቱ ሳይሆን ህክምና ጦት ይመስለኛል እንደዛ እንዲሆን ያረጋቸው ያ ዛሬ ቢሆን ያ ዛሬ ኮሮናንም እኮ እንዴት እንደተቆጣጠረ ነው እናቀለን ከዛም በፊት እኮ የህዳር በሽታ እንደዛው ተከስቶ ብዙ ሰው አልቋል ይሄኛውም በዛ መልኩ አክሰሱ ማይኖርም የህክምና ተቋሙ ምንም ማይኖርም አስተሳሰቡ ማይኖርም ይሸሻልም ሰው ለራሱ እንዳይተላለፍ መጭም ማለት ነው ከዛ አንጻር ይመስለኛል እንጂ አለመፈልግ ለመዳን አለመፈልግ ጉዳይ ሆነ ሰው ካቅም በላይ ስለሆነባቸው ነው ያ ነገር ሲከሰት ነው አይ እኔ የኔ ጥያቄ ምንድን ነበር መሰለ በጣም መንፈሳዊ የሆኑ ሰዎች ከእግዚአብሔር ጋር ይነጋገራሉ ይባላል መላእክትን ያሉ ይባላል እንደዚህ አይነት ነገር ይኖር ይሆን ወይ በጣም መንፈሳዊ ሰው ከመሆናቸው ራሳቸውን ከመጠበቃቸው የመጣ ሊሆን ይችላል ወይስ እንደው አሁን ቀደም ሲል ሰማናቸው ያቶ በቀለ ታሪክ ብዙ ጊዜ ነው የዚህ አይነት የሞት ድግግ ማጋጠም የሚሉት እሳቸው እና ሞቼ ስሞት ሌሎች ሰዎችን አየሁኝ እና እነሱ ሰዎች ከለከሉኝ ነው የሚሉት
ግን አሁን ያንተ አባት መንፈሳዊ ተማሪ ነበሩ ከቅድስና የመጣ ይሆን ወይ ለማለት ነው እንጃ አይመስለኝም ምናልባት የአምላኬ ፈጣሪ ፈቃድ ሆኖ አሁንም ድረስ ያልኩን ድሮ የነበረው ህይወቱ አሁንም ድረስ ቀጥሎት የመጣ ስለሆነ ምናልባት ወደ ምድር ተመልሶ እግዚአብሔር ራሱ የሰው ብዙ ሰው ማነጽ አለበት ብሎ ያደረገው ነገር እዛም ጋር ደግሞ ያንተኑ ወደዛ መንገድ እንዲሄድ ጥሪ ሊሆን ይችላል የመመረጥም ጉዳይ ይመስለኛል በኔ ግምት እሱ ሲለው ባልሰማም በኔ ግምት እስቲ አይቶት ይመለስና ለዓለም ደግሞ ይሄን ነገር ያሳይ አይነት ነገር ሊሆን ይችላል ወይ ደግሞ የሚጠብቅ እንዲህ አይነት ስለሆነ ጸንታ ኑር ሊሆን ይችላል ማየቱ ይመስለኛል ዛሬ እሱን አይደለም የሱ ልጆች እየተባል እንድንጠራ ያስቻለን ያቺን አይቶ መምጣቱ ይመስለኛል ሁሌም በተለይ ከሰማን በኋላ የሚያነሳው ነገር ወይኔ አይነት ነገር ነው እና እንዳልከው ሊሆን ይችላል እግዚአብሔር ፈቅዶ እሱን መርጦ አይቶት ከዛ በኋላ ለዛ የሚያተጋ ስራን እየሰራ እንዲቀጥል ያደረገው ሊሆን ይችላል እስቲ በጣም ጥሩ በጣም ጥሩ ነው ክብራና ክብራት የሀገር ልጆች እየተከታተላችሁ ያላችሁት በኤፍኤም አዲስ 97.1 ለእናንተ እየደረሰ ያለውን እውነትን ፍለጋ የተሰኘ ፕሮግራማችንን ነው በእውነትን ፍለጋ እንግዲህ ሚስጥራዊ የሆኑ አነጋጋሪ የሆኑ ለዘመናት ተወርተውባቸው ምርምር ተደርጎባቸው ተጠንተው ነገር ግን አጨቃጫቂነታቸው አከራካሪነታቸው አመራማሪነታቸው የቀጠሉ ርዕሰ ጉዳዮችን እያነሳን ምንወያይበት ምናወጋበት ምንከራከርበት ፕሮግራም ነው የዛሬ ርዕሰ ጉዳያችን ነገረ ሞት ነው ከነገረ ሞትም ውስጥ ሞቶ መነሳትን ነው አንስተን እያወራን ያለ ነው እንግዳችን እስክንድር መርሃጽድቅ ይባላል እስክንድር አባቱ ሞትን ቀምሰው የተነሱ ሰው በመሆናቸው እሳቸው ደግሞ በእድሜ ምክንያት የ96 ዓመት ሰው ስለሆኑ በእድሜ ምክንያት እዚህ መጥተው ሊያወሩልን ስላልቻሉ እሱ ነው እንግዲህ የአባቱን ታሪክ ይቅርታ እየነገረን ያለው አንድ ሙዚቃ ሰምተን ቀጣዩ ጥያቄዎች ላይ እንመለሳለን እስከዚያው ድረስ ግን በ011552584 011552584 ላይ እየደወላችሁ እናንተም በአካባቢያችሁ እዚህ አይነት ክስተቶች ተከስተው ከሆነ ሞተው የተነሱ የምታውቋቸው ሰዎች ካሉ ሩት ማሞ ስልኮቻችሁን እየተቀበለች ነው ስልኮቻቸውን እናንተ ጋር ለሩት ተሰጥልናላችሁ እኛ ጉዳዮቻችሁን አጣርተን በዚሁ የሬዲዮ ፕሮግራም መልሰን ወደ አድማጭ እናደርሳለን ስልክ ለመደወል አመች ስፍራ ላይ ያልሆናችሁና አጭር ጽሑፍ መልእክቶችን መላክ ለምትፈልጉ ደግሞ በ801 ላይ አጭር ጽሑፍ መልእክት መላክ ትችላላችሁ ከዚህም ውጪ በኤፍኤም አዲስ 97.1 ሬዲዮ ሚለው የፌስቡክ ገጻችን ላይ መልእክቶችን ማስቀመጥ ትችላላችሁ ሙዚቃው ከተሰናዳ ከሙዚቃ መልስ የተወሰኑ እናንተ አስተያየቶችን ይጀምራሉ ከእስክንድር ጋር እናረጋግን ቆይታን ቀጥላለን አብረን እንቆይ ክብሯን ነገር ልጆች ተመልሰን መተናል በኤፍኤም አዲስ 97.1 ወደ እናንተ እየደረሰ ያለው እውነትን ፍለጋ የተሰኘ ፕሮግራማችን ይቀጥላል ለዛሬ አንድ ሰዓት ቆይታ እንደሚኖረን ተናግረን ነበር አሁንም 18 ደቂቃዎች ያክል ይቆዩናል እያነሳን የነበረው ነገረ ሞት ነው ከነገረ ሞትም ሞቶ መነሳትን የተለማመዱ ሰዎችን ታሪክ እያነሳን እየተጫወትን ነበር ስቱዲዮአችን እስክንድር መርሃጽድቅ አለ የአባቱን ሞቶ የመነሳት ታሪክ ነው እያወራን ያለው በመካከል ስልኮቻችሁን ለሩት ተውልን ባለው መሰረት የተወሰኑ አድማጮቻችን ደውለዋል ከእንደዚህ ደግሞ የተለየ ታሪክ ያላቸው አንድ አድማጭ አሉ ሄሎ አቤት ጤና ይስጥልኝ እግዚአብሔር ይመስገን ስሞትን ለመናገር ፈቃደኛ ከሆኑ እመቤት ከየት ነው ከደብረዘይት በጣም ጥሩ በርሶ ህይወት የደረሰ ያጋጠመው ነገር አለ ትንሽ ሆኜ ነው የ15 አመት ሆናለሁ በአጋጣሚ እንደዚህ ታመምኩኝ አሁን ታምሜ ሰውነቴ እብጥብጥ ብሎ ከዛ ሞቼ እንደውም እንትን እሁድ ነበረ እሁድ ቀን ሁሉ አማራ ናቸው ቤተሰቦቼ ወፍጮ ምናምን ነገር የለም ተጨተው ሁሉ ዘመድ ተጠርቶ ሰኞ ነው የምትቀበረው ተብሎ እዛ በአጋጣሚ ሬሳ ያው ተገንዞ ታጥቦ ባፍ እንደዚህ በጀርባ እንደሚደፉት ማለት ነው
እንደዛ አድርገው በቃ ተለቅሶ አጥቃቅተው ወደ ከለሊቱ 6 ሰዓት አካባቢ እንቅስቃሴ እንትን ነገር መወራጨት እንዴ በህልም ተመስወራጨው ማለት ነው። እንደዛ ነገር እንደቅጀት ሳወራጨ ምንድነው ብሎ ሲሄዱ ሰዎች አጠገብ ያሉት ሬሳ ተጠባቂዎች ማለት ነው። ከዛ አራይ ትል ይያለች ነፍስ ዘርካለች ያለች ያለች ብለው ያሉ አራስ ሰው ድረስ እንደዚህ ሆኖ ውሸት ነው ብለው ታጋስሉ ሰውነት ሙቀት አለው አሁን አራ የታሰረውን ፍቱ ፍቱ ብለው የተገነዘውን ከፈቱ አበቁ በኋላ ትንሽ ቆይቼ የሆነ ድምጽ ነገር አሰማዋል እንደ ቅዠት ምን ነገር ከዛ በቃ ከአልጋው ላይ ብድግ ብዬ ቁጭ ስል እዛ ሰዎቹ ለቅሶ ላይ የነበሩት ምን ብለው ያ የተፈጨውን ዘመድ ይጠራል ተብሎ የመጣውም ላይ የተነገራቸው በማግስት ሲመጡ እኔ ቁጭ ብዬ ደረስኩ። ከአዲስ አበባ ድረስ ቀብር መጥተው ያንን ደስታ አድርገው የተፈጨውን በልተው ሄዱ ይላሉ። አሁን እርሶ የሚሉኝ ያረፍኩት ወይም የሞትኩት እሁድ ቀን ነው። እሁድ ቀን ደግሞ ቤተሰቦች ክርስቲያኖች ስለነበሩ በእሁድ በሰንበት ጤፍ ማስፈጨት ወይም ዱቄት ማስፈጨት ስለማይቻል፣ ነገር ግን ደግሞ ለቀስተኛውን ለማስተናገድ የሚያመች ሊጥ መቦካት ስላለበት ለቀስተኛም ከየአካባቢው እየመጣ ስለነበረ በሰንበት ቀን አስፈጭተው ሰንበትን ሽሮ አስፈጭተው እንግዳ ለማስተናገድ ሲባል በዚህ ሁሉ ሂደት ውስጥ በሌሊት እኔ ተነሳሁ ነው የሚሉ። አሁን ይሄን ሁሉ ፕሮሰስ ለማለፍ ይሄን ሁሉ ሂደት ለማለፍ ሰዓታት ይፈጃሉ። ስለዚህ እርሶ ስንት ሰዓት እንደሞቱና ስንት ሰዓት እንደተነሱ ያስታውሳሉ? አይ ሰዓቶችን አላስታውሳቸውም። እኔም ልጅ ነኝ፣ ሰዓቱ ስንት እንደሆነ አላውቀውም። ግን ቀን ነው የሞትኩት። እሺ፣ ቀን 5-6 ሰዓት ቢሆን ሌሊት ወደ 7 ሰዓት ምናምን የሚሆን ነው። ከዛ በ12 ሰዓት አካባቢ በቃ እንት አጥቶ ገነዘው እንት ሳጥን ሁሉ ገዝተው አምጥተው በቃ ሬሳውን ያው ጧት እንተካለን ብለው አጥበው ገነዘው ጠቅልለው አልጋ ላይ አስቀምጠው ያው ለጧት ቀብር እንት ለማለት ተለቅሶ አብቅቶ ሽማግሌዎች ተቀምጠው ሬሳ እየጠበቁ ነው፣ አዳር ማለት ነው። ጠዋት ለመቅበር። አዎ። ከዛ ከሌሊቱ 6 ሰዓት አካባቢ ነው የነቃው። በጣም ጥሩ። በሞቱ ጊዜ ያዩት የተለየ ነገር አለ? አሁን ቀደም ሲል በዚህ ፕሮግራም ስናነሳ እንደነበረው ሞትን የሚሉ ሰዎች ወይም ሞት የተነሱ ሰዎች ያዩዋቸውን ነገሮች እየነገሩ ነበር። እርስዎ ምን አዩ? ምንም፣ የልጆች ጨዋታ ነው። በቃ ሜዳ ለሜዳ ጨዋታ እየተጫወቱ ከልጆች ጋራ እንደዚህ ሲጫወት ነገር ነው ያየሁትና አሁን ደንግጬ እንትን አልኩት። ልክ ልጆች ሲያባረ ተያይዞ የሚጫወት አለ አይደለም? እንደዛ ነገር በቃ እንትን ሲለኝ ደንግጬ ገደል የገባው መስሎኝ ደንግጬ ብንን ብዬ የተነሳሁት። ልጆቹ የሚያስታውሷቸው ነበሩ? የመንደር ልጆች ወይ ሰፈር ቀን የምንጫወታቸው ልጆች ያሉትን ነው የማስታውሳቸው። ስለዚህ በመልክ የሚያውቋቸው ልጆች ነበሩ? ያን ጊዜ በሞቱ ጊዜ አብረዋችሁ ሲያጫውቱ የነበሩት? አዎ፣ ቀን የምንጫወታቸው ልጆች፣ የሰፈር አካባቢ ልጆች አውቃቸዋለሁ። በጣም ጥሩ። ስለዚህ ሜዳውስ ምን ይመስል ነበር ያዩት? አሁን ቀደም ሲል እስክንድር ስለ አባቱ ታሪክ ሲነግረን ፍጹም ለምለም የሆነ ሳር ነው፣ በጣም ደስ የሚል በቃ የፓርክ ነገር የሚመስል ማለት ነው። አረንጓዴ እንደዚህ በቃ በጣም የሚያምር አርቲፊሻል ሳሮች አሉ አይደል? አዎ፣ ልክ እንደዛ አይነት የሚመስል ነው። እና እዛ ውስጥ የምጫወት ነው የመሰለኝ። በቃ የተባረርኩ እየተጫወቱ ይመስለኛል። እና ከልጆች ጋር ተጫውቼ ገደል ውስጥ መሰለኝ በአካባቢው ማለት ስሮጡ። ስለዚህ ወደ ገደል እንደገቡ ሆኖ ሲሰማዎት ድንጋጤ ዳር ላይ ሲደርስ ጮኬ ብለን ተነሳ። በጣም የሚገርም ነው። ከዚሁ ጋር ግን አንድ ጥያቄ አብሬ ላንሳ እና ከዚያ በኋላ በህይወት የመጣ ለውጥ አለ? ልክ ሞተው ከተነሱ በኋላ ሌላ ምንም ለውጥ የለም? እስካሁን ድረስ ይኸው አለው። ከዛ ወዲህም ይኸው። ስንት አመቶት ነው አሁን? አንድ ልጅ ወልጄ ይኸው ልጄ ሁለት ልጅ ወልዳለች። ስለዚህ ልጅ አይተዋል? አዎ፣ እግዚአብሔር ተመሰገነ።
አልቆጨውት መመለሶት ወደ ህይወት መመለሶት ዝም ማላለኝ። በጣም እናመሰግናለን። እሺ ወይምና ያው ፕሮግራማችን አሁን በሞባይል ነው እየሰማሁት ይያለ ይሄን ስታነሱ ያው ገጠመኝ ራሴን አልቀላቀፍኩት በሚል በጣም ጥሩ ነው። በእኛ በኩል እናመሰግናለን። መልሰን እንደውሉልዎታለን ለተጨማሪ ጥያቄዎች። እንደዚሁም ወደ ስቱዲዮም ጋብዘን ደግሞ ምናወራውት ነገር ሊኖር ይችላልና እንደውላለን። ለአሁኑ ግን በጣም እናመሰግናለን። እሺ በጣም አመሰግናለሁ። የተወደዳችሁ የአገር ልጆች፣ ቀደም ሲል ከአድማጮቻችን መካከል ወይዘሮ መቤት የተባሉ አድማጭ ሙች የነበረ ብለው ነው ታሪካቸውን እያጋሩን የነበረው። እስክንድር፣ የአሁኑ ታሪክ ትንሽ ለየት አላለብህም? ምንድን ነው ቀደም ሲል ከሰማናቸው ውስጥ በፍጹም አያውቋቸውን ሰዎች እንዳዩ ነው የነገሩን። ያንተ አባት ደግሞ ጭራሽም ማንንም እንዳላዩ ድምጽ ብቻ የገደል ማሚቱ አይነት ድምጽ ብቻ እንደሰሙ ቀደም ሲል በዶክመንተሪያችን ውስጥ እንዳየነው ግን የሚያውቃቸው ሰዎች አንዳንዶቹ ሞተው የተነሱ የሞቱ ሰዎችን አንዳንዶቹ የሚያውቋቸው ሰዎችን እንዳዩ አንዳንዶቹ ደግሞ ብርሃን የለበሱ ሰዎችን እንዳዩ የወይዘሮ መቤት ታሪክ በልጅነት ሰፈር ውስጥ አብረን እንጫወታቸውን ሚል ነገር አንስተዋል። ምናልባት ይሄ እንግዲህ በቀጣይ ፕሮግራሞቻችን የስነ ልቦና ወይ ሳይኮሎጂ ሙያ ያላቸውን ሰዎች ምናጠያይቅበት ይሆናል። ግን እንዴት አይ እኔ ስሰማ ለየት ስላለብኝ ነው ረጅም ህልም ነው እንዲያልኩኝ። ምክንያቱም በህልማችን ነው ብዙ ጊዜ ምናውቃቸው ሰዎች ምናየው የሆነ ቦታ ምንቆየው ምናምን ነው። ህልም ደግሞ በጣም ረጅም አይደለም፣ በእንቅልፍ ውስጥ ነው። አሁን ህልም ምኮ ለማለት ሆነብኝ ነው የዛ አይነት ሆነብኝ ነው እኮ የእንቅልፍ አይነት ሆነብኝ የሳቸው ሊሆንም ይችላል እንግዲህ አንዱ እንትን ከሚያቋቸው እየሄዱ ያሉት ወደ ሌላ ዓለም ነው ሞተው ሊሆን የሚችለው ያኛው እነኛ አየና ያሏቸው ሰዎችን ነው የሞቱት። ወደ እነሱ ነው እየሄዱ ያሉት እነኛ ሰዎች። በሚቀጥለውም የሚያገኟቸው ናቸው እነኛ ህጻናት። ለየት አለብኝ ባለሙያ ምናልባት የሚለው ይኖራል። ለእኔ ግን ረጅም እንቅልፍ ይሆን እንዲያልኩኝ እንደዛ ደግሞ ሲገነዙ ሊባንኑ ይችሉ ነበር እንደገና እንቅልፍ ሆኖ ህልም ነው ከተባለ ደግሞ እስትንፋስ ይኖራል፣ የልብ ምት ይኖራል፣ እንቅስቃሴ ይኖራል፣ የሰውነት ሙቀት ይኖራል። የእሳቸው ታሪክ ግን እንግዲህ ቀን ከሰባት ሰዓት ጀምሮ ሞተው ከነበረ ተገንዘው እስከ ሌሊት ስድስት ሰዓት ድረስ በጣም ረዥም ጊዜ ነው። ምናልባት ግን አንድ ለየት ያለው ነገር እሳቸው ከሚያነሱት ወደ ገደል የተወረወርኩ መሰለኝ፣ ምናልባት ከፍ ወዳለ ነገር ሄደው ነበር ማለት ነው። በነገር ላይ እኔ አንድ ጊዜ እንደዛ አሁን ወባ በተለይ ወባ ሲይዝህ መታየው የቅዠት ህልም አለ። አንዳንዴ በቀጭን ገመድ ላይ ከአንዱ ተራራ ወደ ሌላው ተራራ የምትሄድበትን ታያለ። እና አንዳንዴ የምንላለው ሰው ለካ የሚሞተው ያቺው ገመድ ተበጥሳ ወይም አንሸራታው ገደሉ ሲወድቅ ነው ለካ እላለሁ። እና ያንን እናይ ነበር። በጣም በሽታው እንትን ሲልህ ተራራውን እየቧጠቅ ትወጣና የያዝከው ሳር ተፈንቅሎ እንደገና ትወርዳለ መሬት ተዛ እንደምንም ብለህ እየጣርክ ዳገቱን ስትወጣ ትባንናል። እነዚህ ህልሞች ናቸው። እንደዚህ አይነት ነገር ነው ሊገጥማቸው የሚችል ህልም ሆኖ የዚህ አይነት በልጅነት ተደጋጋሚ ይቻላል። ልክ ነህ። አንድ እኔም በልጅነት የዚህ አይነት እሺ፣ ክቡራን አድማጮቻችን አንድ ተጨማሪ አድማጭ እንዳለ ነው እየተነገረን ያለው። እስኪ ባለን ሰዓት አንድ አድማጭ እናስገባ። ሄሎ። አቤት። ተነስተልኝ። እንደምን ዋሉ? ሁሉ ሰላም በጌታ እንዴት ናችሁ? ሰላም ነን። እኛ እንተዋወቅ። ማሙሻ ዋሰው እባላለሁኝ። ከየት ይሆን የደወሉልን? ያለሁት ከባህር ዳር ነው። በጣም ጥሩ። እያነሳን ያለ ነው ሙቶ የመነሳትን ጉዳይ ነው። ፕሮግራሙ እውነትን ፍለጋ ይባላል 97.1 ኤፍኤም ላይ። በእርሶ በኩል የደረሰ ያጋጠሙት ጉዳይ አለ? ኧረ በጣም ገራሚ ያለኝ። እስኪ ያጫውቱ። ነው እንዴ? አዋሳ ያለው ማለት ነው። በጣም የሚገርም ነው። የኔ በሞተር አደጋ ነበር እንደዚህ አይነት ነገር የገጠመኝና በሞተር ግጭት በጣም ተጎዳውኝና ሞትኩኝ። ስሞት ትክክለኛ ሞት ነው ሞትኩት። ሙቼ ወዴ ነው የሚሄደው? በነጫዋ መኪና በምታምረው የሆነ ሰዎች አጅቦኝ ይዞኝ ይሄዳለሁ። ደስ ብሎኝ ሄድኩኝ። እጄ ስደሰት ብዙ ነገር ደስታን እያየው ነበርና በሶስተኛው ቀን የሆነ ነገር ተነጋገሩና ወረወሩኝ። ከዛ
ገደል ወደኩ መስሎን ቾኩ ዋይ በየሱ ቾኩ ዳንኩኝ ሰደን ቤት እናቴ ወንድሞቼ ጓደኞቼ በሙሉ ያልቀሱ ነበር እጄ እግሬ ታስሮ አገኘሁኝና ጮኩኝ እንደገና ጮኩኝና አለቀስኩኝ እኔ ማለቅሳለሁ ሰዎችም ያለቅሳሉ ላይክ ለምንድን ነው እኔ ማለቅሳው እኔ በመሞቴ አይደለም ላይ በሚያምር ቦታ ከመላእክቶች ጋር ስዘምር ውብና ውብ አይቼ ማለቅኩም ቦታ ስላየሁ ከዛ እንዴት ወርወርኩ ብዬ ነው ማለቅሰው እነሱ ደግሞ ስለሞትኩኝ ነው የሚያለቅሱና እዛ ጋር በጣም ድባቡ የሚገርም ነው ሶስት ቀን እንዴት አይቀበሩ ቆዩ አይቀበርም አይቀጠረው ልቅሶ ማላለኝ ያጋ ባህሉ ሊነግሩን ይችላሉ የሚታወቅ ባህል ነው በጣም ይችላልኝ እሺ ባህሉ ማለት አንድ ሰው ከሞተ እንደ ሞተ ልክ አካባቢውን ያለው አለ መጥቶ ሳጥን ውስጥ አስገብቶ አልቀሰው ምናም ነገር ነው የምቀብረው እና እንደ መጣ ትክክል ዛሬ እንደ ሞተ ነገ ወዲያውን ሳጥን ውስጥ ከተቶና አይቀብሩም ዘመድ አዝማድ አለ ፎር ኤግዛምፕል አዋሳ ዘመድ ካለ ልክ ከመቀለ እስከምትመጣው ላይ ይጠብቃሉ እንደዚህ አይነት ባህል አለ ስለዚህ ባህላችን በጣም ተበቀ ያለ ነው ላይክ በዛ ብቻ አይቆም ምገርም ነገር የቀጠረው ልቅሶ የሚባል አለ ከቀብር በኋላ 15 ቀን ሁሉ ልቀጥሮ ይችላሉ ዱካኖች በመደዳ ብዙ ዱካኖች ላቆሞ ዘመዳዝማት አንድ ሰው ሳይቀደርሶ ስለዚህ ያን ልቅሶ ድባብ በጣም ከባድ ነውና በዛ አጋጣሚ እግዚአብሔር ደግሞ ለማስተማር ፈልጎ ያደረገው ነገርም ነው እንደዛ ደስ ብሎኛል እኔ ባው ድባቡ ልቅሶ ይሄንን መስላል ሶስት ቀን ማለት ቆይ አይደለም ብዙ ከዛ በላይ ያቆዩላሉ አንዳንድ ለምሳሌ በስጋ ባላፍት ቤተሰብ ከሆኑ ወከሌ ጋር መጣ መከሌ አልደረሰችም የተባባሉ ብዙ ቀን ያቆያሉ ሳይቀበር ሰው ብዙ ቀን የሚቆይበት ኬዞች አሉና እንደዛ አይነት ነገር ስላለ ነው ተቆጭተዋል አሁን እርሶ ያኛውና ለማይተው በመመለሶት ተቆጭተዋል በጣም ተቆጭቼ ነበር በጣም እናመሰግናለን ሌሎች ጥያቄዎች ይኖሩናል ወይ እርሶ እንደዚሁ በስልክ ያለዚያም በአካል ተገናኝተን ልንቀርጻቸው ምንችላቸው ይኖራሉ ለአሁኑ ሰዓት ስለሄደ በጣም አመሰግናለሁ እኔም አመሰግናቸዋለሁኝ ተባረኩልኝ አይ ይህ ፕሮግራማችሁ በጣም በነገራችን ላይ ሁሌ እሞክራለሁ በቀን የለም ብል ከቴክኒሽያኗ ጋር እያወራሁ ነበር ሁሌ ነው የምሞክረው አንተን ፕሮግራም በጣም አድማጭ ነኝ ከህፃንነት የምገርማችሁ ነገር ሬዲዮ ስተኛ ሳልዘጋ ነው የምተኛው እሰማለሁ እሺ እናመሰግናለን አሁን ሰዓት ስለሄደ ሳምንት እንዳጋጣሚ ይህን እድል ስላገኙ ወዳቸው ለስሞች ሁሌ ውስጤ ናችሁ እናመሰግናለን በጣም የተወደዳችሁ ሀገር ልጆች እየተከታተላችሁት የነበረው እውነትን ፍለጋ የዛሬ ዝግጅታችንን ነው የነበረን ያን ሰዓት ቆይታ እየተጠናቀቀ ነው አድማጮቻችን በጣም በብዛት እየደወሉ ነው ሞቱ የመነሳት ታሪክ ያላችሁ በርካታ ሰዎች እየደወሉ ነው እንግዲህ ሄረሰ ጉዳይ በአንድ ቀን ብቻ ምን ቋጨው እንዳልሆነ ነው እያየን ያለ ነው ቀደም ሲል ወይዘሮ መቤት ደውለውልን ነበር የሳቸውን ጉዳይ እስኪ ከሳይኮሎጂ ባለሙያዎች ጋር እንመለከታለን ለሶስት ቀናት ያክል ሰው ተገንዞ ሁሉም ነገር ተጠናቆ ምንም አይነት ትንፋስ ሳይኖር እንዴት መቆየት ተቻለ ይሄንም እንግዲህ ምናልባት ከሳይንስ አንጻር ከህክምና አንጻር ልንመረምረው ምን ይችላል ጉዳይ ነው ሳምንት ከህክምና ባለሙያ ጋር ነው እዚህ ስቱዲዮ ምንገናኘው በአጋጣሚ እንግዳችን የሚሆኑት ሰው ይህንን የሞት ልምምድ ወይም ሞት የተነሱ ሰው ናቸው ስለዚህ እሳቸውንም ልምምድ ወይም እሳቸውን ማጋጣሚና በትምርታቸው ደግሞ ሳይንሱ ምን ይላል የሚለውን ሳምንት እናነሳዋለን ለዛሬ ግን የነበረን ቆይታ በዚህ ነው የሚጠናቀቀው እስከንድር ግን የምትለው ነገር ካለ አንድ ደቂቃ አለ እኔ ዝም ብዬ ከሰዎቹ ከማቆም ነገር ሳስብ በቃ ብዙ ሰው እንደዛ አጥተናል ማለት ነው ብዙ ሰዎች ቀብረናል ማለት ነው በጣም የሚገርመው ነገር እሱ ነው እሱም አንድ መነሳት ያለበት ነገር ነው ሰዓታችን ስለሄደ ነው እንጂ በዚህ መንገድ አሁን በአንድ ሰዓት ውስጥ በጣም በርካታ ሰዎች እየደወሉ ሙቼ ተነስቻለሁ ይላሉና 3 ቀን ሙሉ ተገንዞ የነበረ ሰው በህይወት ሚነሳ ከሆነ ተጣድፎ የተቀበሩ በርካታ ሰዎች ሊኖሩ እንደሚችሉ ለዚህም ደግሞ አንድ ምናልባት የህግ ማቀፍም ሊያስፈልገው እንደሚችል ምክንያቱም ሙቷል ተብሎ ዑቅና መስጠት ያለበት ተጠያቂነት ያለው አንድ አካል መኖር እንዳለበት ሰርቲፊኬት መስጠት ከሌ ሙቷል የሚባለውን ነገር የሚያረጋግጥ አንድ ሁነኛ አካል ሊያስፈልግ እንደሚችል ሁሉ ነው እንግዲህ ይሄ የሚያሳየን የጤና ተቋማት የተስፋፉበት ቦታ ላይ ባንሆንም ባደጋው ለሞቱ ሰዎች ብቻ ሳይሆን እንደዛ አይነት አሁን ምንሊክ ምናምን ምርመራ በማንኛውም በሽታ የሞተ ሰው ከመቀበሉ በፊት በህክምና ባለሙያዎች ተረጋግጦ ቢሆን ደግሞ አዎ አዎ እስኪ በቀጣይ ፕሮግራሞቻችን እነዚህን እንመለከታለን የተወደዳችሁ ሀገር ልጆች ለዛሬ የነበረን ዝግጅት ይሄን ይመስላል ደሳለኝ ሲዩም ነበርኩ ስልኮቻችሁን ስትቀበል የነበረችው ሩት ማሞናት በርካታ ስልኮችን ተቀበላለች እንግዲህ በቀጣይ ሳምንታትም እንመለከታቸው ይሆናሉ መልካም ጊዜ እንዲሆን እየተመኘሁ ሰናበታችኋለሁ